ሰላም ጤና ይስጥልኝ እንደምን አላችሁ የ10ኛ ክፍል ፊዚክስ ዩኒት 3 ኢላስቲሲቲ ኤንድ ስታቲክ ኢኩሊብሪየም ኦፍ ሪጂድ ቦዲ የሚለው ዩኒት ላይ ነው የምንገኘው። በዛሬው ዕለት የዩኒቱን 3ኛ ክፍል እንመማራለን። ቶፒካችንም ስታቲክ ኢኩሊብሪየም የሚል ቶፒክ ይኖረናል። በዚህ ቶፒክ ዙሪያ እየተማርን እንቆያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ አብራችሁ ይቆዩ። ኦኬ ከዚህ ቀደም እንግዲህ በፓርት 1 እና 2 ምንድነው የተማማርነው ስንል ፓርት 1 ላይ ኢላስቲሲቲ ኤንድ ፕላስቲሲቲ የሚል ቶፒክ ነበረን። ያ ማለት ማቴሪያሎች በሁለት ይከፈላሉ፣ ፕላስቲክ ማቴሪያል ኤንድ ኢላስቲክ ማቴሪያል ብለን። ኢላስቲክ ማቴሪያል የምንላቸው እንግዲህ ማቴሪያሉ ላይ የሆነ ፎርስ አፕላይ ስናደርግ ሼፑና ሳይዙ ቼንጅ ያደርጋል። ዴን አፍተር ያንን ፎርስ ሪሙቭ ስናደርግለት ወደ ኦሪጂናል ሳይዝ ኤንድ ሼፕ መመለስ ከቻለ ዳት ማቴሪያል ሳይድ ቱ ቢ ኢላስቲክ ማቴሪያል ብለን ነበረ። ፕላስቲሲቲ ወይም ፕላስቲክ ማቴሪያል የሚለው ደግሞ ምንድነው ስንል ማቴሪያሉ ላይ የሆነ ሰርቴን ፎርስ አፕላይ ያደረግ ከዛ ሳይዙና ሼፑ ቼንጅ አደረገ ዴን ያን ፎርስ ሪሙቭ ስናደርግለት ወደ ኦሪጂናል ሳይዝ እና ሼፕ መቀየር ካልቻለ ዛት ኢዝ ኮልድ ፕላስቲክ። ኦኬ ማቴሪያሉ ምን ይባላል? ፕላስቲክ ማቴሪያል ይባላል ማለት ነው። ፓርት 2 ላይ ያየነው ደግሞ ስትረስ ስትሬን እና ያንግስ ሞጁለስ የሚል ነገር ነበረ። ኦኬ ስትረስ ስትሬን እንዲሁም ያንግስ ሞጁለስ። ስትረስ ምንድነው? ኢት ኢዝ a force applied per unit area ነው። ላይክ እንደ ፕሬሸር አይነት ነው፣ ወይም የሆነ ኤሪያ ላይ አፕላይ የምናደርገው ፎርስ። ሶ የሆነ ፎርስ አፕላይ ስናደርግ ያ ሜቴሪያል አይዘር ቴንሽናል ኢፌክት ይደርስበታል ወይም ኮምፕሬሽናል ኢፌክት ይደርስበታል። ያ ማለት ወይ ይጨማደዳል ወይም ይወጠራል ማለት ነው። ሶ በሚጨማደድበት ጊዜ ወይም በሚወጠርበት ጊዜ ቼንጅ ሌንግዝ ይኖራል ማለት ነው እዛ ማቴሪያል ላይ። ኦኬ change in length. ስለዚህ change in length over the original length will be strain. strain ማለት change in length over the original length ይሆናል ማለት ነው። ስለዚህ stress strain በዛዋይ ነበር ስናይ የነበረው ማለት ነው። ያንግስ ሞጁለስ የምንለው ደግሞ simply constant ነው። it is the ratio of the stress to the strain, especially tensile stress over tensile strain is known as ያንግስ ሞጁለስ ይባላል። እንግዲህ ሬሾ ስለሆነ ያ ዩኒት አለው፣ ሬሾ አይደለም። ቢኮዝ ስትረስ ሌላ ነው፣ ስትሬን ሌላ ስለሆነ የራሱ የሆነ ዩኒት አለው። ኦኬ ሶ በባለፈው እንግዲህ በፓርት 1 እና በፓርት 2 ያየናቸው እነዚህን ይመስሉ ነበር፣ ስለ ኢላስቲሲቲ፣ ስለ ፕላስቲሲቲ እንዲሁም ስትረስ ስትሬን፣ ያንግስ ሞጁለስ የሚሉ ነገሮች ማለት ነው። በዛሬው ዕለት የምናየው ደግሞ እንደነገርኳችሁ ፓርት 3 that is static equilibrium የሚል ይሆናል ማለት ነው። ስለዚህ ስታቲክ ኢኩሊብሪየም ማለት ምን ማለት ነው? ኦኬ a massive frame bagged on a wall using two cable is in static equilibrium. ምን ሊል ፈልጎ መሰላችሁ እዚህ ጋር ማሲቭ ፍሬም ወይም የሆነ ማሲቭ ነገር ወይም ክብደት ያለው ነገር የሆነ ቦታ ላይ ተንጠልጥሏል እንበል። ተንጠልጥሎ ወደ ላይ የማይሄድም ወደ ታች የማይሄድም ኦኬ እንቅስቃሴ የለውም። ሶ ያን ምን እንለዋለን? that is static equilibrium. static equilibrium ማለት የሆነ ኦብጀክት at state of rest ላይ ሆኖ ስናየው that is static equilibrium ይባላል። ወይም a horizontal beam supported by a strut is also static equilibrium. ሆሪዞንታል ቢም አለ። ቢም ማለት ለምሳሌ ህንጻዎች ላይ የህንጻዎች ጣራ ላይ የሚደረገው አለ ቆርቆሮ ከመደረጉ በፊት ወይም ክዳኑ ከመደረጉ በፊት ያለው ብረት that is beam ብንለው እሱ ሆሪዞንታሉ ምንም ሲንቀሳቀስ አታውትም። ለምን ነው የማይንቀሳቀሰው ካል it is a static equilibrium. static equilibrium static ስንል at rest እንደማለት ነው ባጭሩ። so what is the definition of static equilibrium? ስለዚህ ከዚህ በመነሳት static equilibrium ማለት ነው A static equilibrium occurs when an object or a system remains at rest and does not tilt, not rotate. አይታችኋል? static equilibrium ሊከሰት የሚችለው መቼ ነው አለ? የሆነ ኦብጀክት ሊሆን ይችላል or የሆነ ሲስተም ሊሆን ይችላል remain at rest እረፍታ ላይ ሲሆን ነው። እረፍታ ላይ ሆኖ ቲልት የማያደርግ ከሆነ ሮቴት የማያደርግ ከሆነ that is called static equilibrium እንለዋለን ማለት ነው። ሶ እዚህ ጋር ቲልት ስንል ማያዘነብል ማለት ነው።
የማያዘነብል and rotate ስንል ደግሞ የማይሽከረከር ወይም የማይዞር ረፍታ ላይ ከሆነ that is static equilibrium. The word static means that the body is not in motion, while the term equilibrium indicated that all opposite forces are balanced. አታችኋል? እያንዳንዱን ነገር በታትነን ስናየው ስታቲክ ማለት አትረስት ማለት ነው፣ ወይም እረፍታ ማለት ነው፣ ወይም there is no any motion ምንም አይነት እንቅስቃሴ የለም እንደማለት ነው። ኢኩሊብሪየም ስንል ደግሞ all opposing forces are balanced. ኦፖዚንግ ፎርሶች ምን ሲሆኑ? ባላንስድ ሲሆኑ። ያ ማለት ለምሳሌ አንድ ሃንግ የተደረገ ነገር ስንል ለምሳሌ እዚህ ጋር a massive frame hang on a wall using two cable ይላል አይደለ? በሁለት ኬብሎች ሃንግ የተደረገ የሆነ ማሲቭ ኦብጀክት አለ፣ በሆነ ገመድ ነገር ተንጠልጥሎ እናየዋለን። ስለዚህ ምንም አይነት እንቅስቃሴ ሳያደርግ ስናይ ያ ስታቲክ ኢኩሊብሪየም ነው ብለናል። ለምንድን ነው ኢኩሊብሪየም ላይ ነው ያልነው? አንደኛ የኦብጀክት ወደ ላይ አልተሳበም፣ ሁለተኛ ወደ ታች ወደ መሬት አልወደቀም፣ አት ኢኩሊብሪየም ላይ ነው፣ ወይም ምንም አይነት እንቅስቃሴ አያሳይም። ስለዚህ እንደዚህ አይነት ኮንዲሽኖች ሲፈጠሩ ነው ስታቲክ ኢኩሊብሪየም የምንለው። Thus a system in static equilibrium if it is at rest and all forces and other factors influencing the objects are balanced. ስለዚህ ስታቲክ ኢኩሊብሪየም ማለት ጠቅለል ስናደርገው የሆነ ኦብጀክት እረፍታ ላይ ነው ቢኮዝ ስታቲክ የሚል ነገር ስላለ፣ ከዛ በተጨማሪ ኦፖዚት ፎርሶቹ ደግሞ ባላንስድ ናቸው። ኦኬ፣ ለምሳሌ እናንተ የሆነ ወንበር ላይ ተቀምጣችኋል። ወንበር ላይ ተቀምጣችሁ አንደኛ ከወንበሩ ወደ ላይ አልተነሳችሁም፣ ዝም ብላችሁ ነው የተቀመጣችሁ። ሁለተኛ ወደ ስር አልሰመጣችሁም ወይም ወደ መሬት አልወደቃችሁም። ለምን ካል ስታቲክ ኢኩሊብሪየም ላይ ነው ያላችሁት። ወደ ላይ የሚስበው ፎርስ እና ወደ መሬት የሚስበው ፎርስ ኦልሬዲ ባላንስድ ሆኗል ማለት ነው። when is a system or an object considered to be in static equilibrium? መቼ ነው የሆነ ኦብጀክት ወይም የሆነ ሲስተም ስታቲክ ኢኩሊብሪየም ላይ ነው የምንለው ይለናል። እላይ ያልነው ነገር ነው። አንደኛ ነገር ስታቲክ ስለሚል እረፍታ ላይ የሆነ ጊዜ፣ ሁለተኛ ነገር ደግሞ ኦብጀክቱ ላይ የሚተገበሩ ኦፖዚት ፎርሶች ባላንስድ ሲሆኑ ስታቲክ ኢኩሊብሪየም እንላለን። ለምሳሌ የሆነ ጠረጴዛ አለ። ጠረጴዛውን በኦፖዚት ዳይሬክሽን አንድ ሰው በቀኝ በኩል አንድ ሰው በግራ በኩል ቢገፋውና እኩል የሆነ ፎርስ አፕላይ ብታደርጉበት ጠረጴዛው አይንቀሳቀስም። ስለዚህ ኢኩሊብሪየም ላይ ነው እንላለን። ለምን ካል ሁለት ሰዎች እዛ ጠረጴዛ ላይ አፕላይ የሚያደርጉት ፎርስ እኩል ስለሆነ፣ ፎርሱ ግን ምን አይነት ዳይሬክሽን ያለው? ኦፖዚት ዳይሬክሽን። ኦኬ፣ ስለዚህ በዛ ታይም ኢኩሊብሪየም ላይ ነው እንላለን ማለት ነው። two conditions need to be satisfied for a system is in a static equilibrium. እንግዲህ ሁለት ኮንዲሽኖች መሟላት አለባቸው። አንድ ሲስተም ወይም አንድ ኦብጀክት ስታቲክ ኢኩሊብሪየም ላይ ነው ለመባል ሁለት ኮንዲሽኖች ያስፈልጋሉ። the first condition of equilibrium and the second condition of equilibrium ይባላሉ። the first condition of equilibrium and the second condition of equilibrium። ስለዚህ አንድ ኦብጀክት ወይም አንድ ሲስተም ኢኩሊብሪየም ወይም ስታቲክ ኢኩሊብሪየም ላይ ነው የሚለውን ነገር ሳቲስፋይ ለማድረግ ወይም ለማሟላት ሁለት ኮንዲሽኖች ያስፈልጋሉ። the first condition of equilibrium and the second condition of equilibrium። እስኪ እያንዳንዳቸውን እናያቸው። the first one is first condition of equilibrium. so what does it mean, first condition of equilibrium? the first condition of static equilibrium is related to transitional equilibrium. ኦኬ፣ ከማን ጋር ይገናኛል ይላል? ትራንዚሽናል ኢኩሊብሪየም ከሚባለው ጋር ሪሌት ያደርጋል። which required that the net force acting on the object should be zero። አይታችኋል? first condition of equilibrium ማለት simply the net force acting on an object or a material should be zero። net force ማለት አጠቃላይ ኦብጀክቱ ላይ አፕላይ የተደረገው የኃይል ብዛት ተደምሮ ዜሮ ከመጣ that is first condition of equilibrium። Remember that Newton's second law states that an object will not accelerate if the sum of all the forces acting on it is equals to zero። የኒውተን ሁለተኛ እንቅስቃሴ ህጉን የምታውቁ ከሆነ አንድ ኦብጀክት የሆነ ኦብጀክት አለ፣
የፎርሶቹ ድምር ውጤት 0 የሚመጣ ከሆነ ኦኬ አክሰለሬት አያደርግም። ምክንያቱም ምን ስለሆነ መሰላችሁ? አሁን እዚህ ላይ ተመልከቱት። f1 plus f2 plus f3 plus up to fn which is equal to fn fnet ይባላል። ይህ በሙሉ 0 ይመጣል። በዚህ ጊዜ ምን ይባላል? ፈርስት ኮንዲሽን ኦፍ ስታቲክ ኢኩሊብሪየም እንለዋለን። ለምንድን ነው 0 የመጣው ካል አንደኛ አክሰለሬት አያደርግም ብሎናል እዚህ ላይ በሰከንድ ሎ ኦፍ ኒውተን ሰከንድ ሎ ኦፍ ሞሽን ምንድነው የሚለው? ኒውተን ሰከንድ ሎ stated that an object will not accelerate if the sum of all the forces acting on it is equals to 0 ድምር ውጤታቸው የፎርሱ ድምር ውጤት በሙሉ ወይም ባጭሩ ኔት ፎርሱ 0 የሚመጣ ከሆነ አክሰለሬት አያደርግም ወይም አይንቀሳቀስም ወይም አክሰለሬሽኑ 0 ነው ማለት ነው። ለምንድን ነው እንደዛ ያለው? ሰከንድ ሎ ኦፍ ሞሽንን የምታስታውሱ ከሆነ ፎርስ which is equal to ma ማስ ታይምስ አክሰለሬሽን ነው። ስለዚህ አክሰለሬት አያደርግም ወይም አክሰለሬሽኑ 0 ነው ማለት ምን ማለት ነው? አክሰለሬሽን which is equal to ኔት ፎርስ ኦቨር ማስ ነው የሚሆነው። ኦኬ ሶ ኔት ፎርሳችን 0 የሚመጣ ከሆነ አክሰለሬሽኑም 0 ይመጣል ማለት ነው። because acceleration and force direct proportional ስለሆኑ ማለት ነው። እንዲሁም የሆነ ኦብጀክት አክሰለሬት የሚያደርገው in the direction of the force applied ነው። በዚህ ጊዜ ግን ኔት ፎርሱ 0 ነው። ሁሎችም ተደምረው 0 የሚመጡ ከሆኑ that is first condition of static equilibrium እንላለን። Since force is a vector, both the magnitude and direction of its component should also be considered. እንግዲህ ፎርስ ቬክተር ኳንቲቲ ነው። ምን አለው? ማግኒቲዩድ ኤንድ ዳይሬክሽን አለው። ስለዚህ ማግኒቲዩድ ኤንድ ዳይሬክሽን ካለው ደግሞ ሁለቱን ኮምፖናንቶች የኤክስ ኮምፖናንት የዋይ ኮምፖናንት የሚባሉ ነገሮች አሉ። እነዚህ ነገሮች ምን መደረግ አለባቸው? ኮንሲደር መደረግ አለባቸው። ወይም ደግሞ ሁለት ኮምፖናንትም ባይሆኑ ከዛ በላይ ኮምፖናንቶችም ካሉ እያንዳንዱ ኮምፖናንት ምን መደረግ አለበት? ከግንዛቤ ማስገባት መቻል አለብን። ድምር ውጤታቸው 0 መምጣት መቻል አለበት። ስታቲክ ኢኩሊብሪየም ላይ ነው ለበባል ማለት ነው። For example, a negative sign should be used if an object moves in the opposite direction. አሁን የፎርስ ዝርዝሮች ተቀምጠው አንደኛው ኔጌቲቭ ቢሆን ኔጌቲቭ ኢንዲኬት የሚያደርገው ኔጌቲቭ ፎርስ አፕላይ ተደርጓል የሚለውን ሳይሆን ዳይሬክሽኑ መጀመሪያ ፖዚቲቭ በተደረገበት ወይም ፖዚቲቭ ፎርሱ አፕላይ በተደረገበት በስተቃራኒ አቅጣጫ መሆኑን ለማመላከት ነው። ለምሳሌ የሆነ ኦብጀክት ላይ 4 ኒውተን፣ 5 ኒውተን፣ 6 ኒውተን እንዲሁም ኔጌቲቭ 7 ኒውተን አፕላይ ተደረገ ቢል ኔጌቲቭ የሚያመላክተው ሌሎቹ ከ4፣ 5፣ 6 በተቃራኒ አቅጣጫ አፕላይ መደረጋቸውን ለማመላከት እንጂ ኔጌቲቭ የሚባል ፎርስ የለም። ኦኬ ኔጌቲቭ የሚባል ፎርስ የለም። ኔጌቲቭ ኢንዲኬት the direction of the force. Therefore, for static equilibrium to be reached, the condition of static equilibrium should be fulfilled such that the component of the force in all dimensions are all equals to 0. እንግዲህ የመጀመሪያውን የስታቲክ ኢኩሊብሪየም ኮንዲሽን ለማሟላት እነዚህ ኮምፖናንቶች ወይም የተዘረዘሩ የፎርስ መጠኖች ወይም ብዛቶች በሙሉ ተደምረው 0 መምጣት መቻል አለባቸው። አዘርዋይስ ያ ኦብጀክት ስታቲክ ኢኩሊብሪየም ላይ አይደለም፣ ሞሽን ውስጥ ነው ያለው። ቢኮዝ የፎርሶች ድምር ተደምሮ የሆነ ፖዚቲቭ ቫልዩ ከመጣ ወይም ኔጌቲቭም ሊሆን ይችላል፣ ዳይሬክሽን ነው የሚያመላክተው ብያችኋለሁ። ወደሆነ አቅጣጫ ሙቭ እያደረገ ነው ማለት ነው። ሙቭመንት ወይም ሞሽን አለ ማለት ደግሞ ያ ኦብጀክት ኢኩሊብሪየም ላይ ነው ማለት አያስችለንም ማለት ነው። Thus, for 1D force applied on an object, for instance, if the force are along the x-axis, the first condition of equilibrium is given by the summation of f of x or f in the direction of x will be 0. apply የተደረገው ፎርስ in one dimension ከሆነ ለምሳሌ in the x direction or in the x axis ሊሆን ይችላል or along the y axis ሊሆን ይችላል። apply የተደረገው የፎርሱ ድምር 0 መምጣት ከቻለ የፈርስት ኮንዲሽን ኦፍ ስታቲክ ኢኩሊብሪየም አሟልቷል እንላለን። 2D ላይ ደግሞ for a 2D force applied on an object, the first condition of equilibrium is given by the net force, okay, F net which is equal to 0. So, the summation of Fx which is equal to 0 and the summation of Fy which is equal to 0. That means the summation of force along the axis and
the summation of force along the x axis እንደማለት ነው። ስለዚህ በx axisም በy axisም በኩል ያሉ ፎርሶች ድምር 0 መምጣት ከቻለ first condition of equilibrium in 2D ምን ሆኗል ማለት ነው? satisfied ሆኗል ማለት ነው። ኦኬ እሱን ግልጽ ለማድረግ ያክል ለምሳሌ እንበልና እዚህ ጋር ይሄንን ዩት አሁን እዚህ ጋር የሆነ ኦብጀክት አለ። ስለዚህ ኦብጀክት አንደኛ ወደ ላይ ፑል ሊደረግ ይችላል፣ ሁለተኛው ወደዚህ ዳይሬክሽን ሊገፋ ይችላል። ኦኬ ወደ ላይም ወደ ጎንም። ስለዚህ አሁን ይሄ along the x axisም along the y axisም አፕላይ የተደረገበት ነው ማለት ነው ፎርሱ። ስለዚህ along the axis ማለት ቨርቲካሊ የሚደረገው እንቅስቃሴ የፎርሱ ድምር 0 ከመጣ along the y axis ስንል ደግሞ ሆሪዞንታል አፕላይ የሚደረገው ፎርስ እንቅስቃሴው 0 ከመጣ ወይም የፎርሱ ድምር 0 ከመጣ that is static equilibrium in 2D እንላለን። 1D ደግሞ ለምሳሌ ይሄ ኦብጀክት አለ ሆሪዞንታሊ ለምሳሌ ልክ ሙቭ ብናረገው እንደዚህ አቅጣጫ ኦኬ እንቅስቃሴ ላይ ነው። ነገር ግን ይሄን ኮንዲሽን ለማሟላት ከወደዚህ የሚገፋው ወይም ከወደዚህ የሚሳበው ወይም አጠቃላይ ሆሪዞንታሊ የሚደረገው የፎርስ ድምር ውጤት 0 መምጣት መቻል አለበት። that is first condition of static equilibrium እንላለን። now let us see the second condition of equilibrium ሁለተኛው ኮንዲሽንስ ምንድነው? for an object to be considered at rest it's not enough that the net force acting on it is 0 አንድ ኦብጀክት እንግዲህ ረፍታ ላይ ነው ብለው ለማመን ኔት ፎርሱ 0 ነው የሚለውን ብቻ መውሰድ አስፈላጊ አይደለም፣ ሌሎች ኮንዲሽኖች ያስፈልጋሉ እያለ ነው። አይታችሁታል። it's not enough that the net force acting on it is 0 ኔት ፎርስ ኦን ኦብጀክት ላይ አፕላይ የሚደረገው ኔት ፎርስ 0 ነው። ስለዚህ ስታቲክ ኢኩሊብሪየም ላይ ነው ማለት ብቻውን አያስችልም፣ ሌላኛ ሰከንድ ኮንዲሽን ያስፈልጋል እያለ ነው። so second condition እንደሚለው another factor that needs to be considered is its inability to tilt or rotate አሁን እንግዲህ ቀደም ላይ ፎርሱ አፕላይ የሚደረግበት በየትኛው አቅጣጫ የሚደረገው ፎርስ ድምር ውጤት 0 መምጣት አለበት። that's first condition ነው። second condition ደግሞ ቲልት ወይም ሮቴት ማድረግ የለበትም። ቲልት ማዘንበል ነው፣ ሮቴት ማለት ደግሞ መሽከርከር ነው። ስለዚህ ከሁለቶች ነፃ መሆን መቻል አለበት። የፎርሱ ድምር 0 መጥቶ ግን ምን ሊያደርግ ይችላል? ቲልት ሊያደርግ ይችላል ወይም ሮቴት ሊያደርግ ይችላል። አይታችኋል። ቨርቲካል ሙቭመንት የለም፣ ሆሪዞንታል ሙቭመንት የለም፣ ግን ሮቴሽን ሊኖር ይችላል ወይም ማዘንበል ወይም ቲልት ሊኖር ይችላል። ስለዚህ በዚህ ጊዜም ኢኩሊብሪየም ነው ልንል አንችልም፣ ምክንያቱም እንቅስቃሴ አለ። because static equilibrium ስንል ስታቲክ ረፍታ ላይ ነው። ኢኩሊብሪየም አፕላይ የሚደረጉ any የፎርስ ውጤቶች በሙሉ 0 ናቸው የሚለው ነገር መሟላት ስላለበት ማለት ነው። if an object is said to be at rest and need to be remain at rest the net torque applied on it should also be equal to 0 not only the net force but also the net torque applied to the object should be 0 or is equal to 0 መምጣት አለበት። ኔትወርክ ስንል ኔትወርክ ኖርማሊ ለስልክ ለምንጠቀምበት ኔትወርክ አለ። ኔት ቶርክ ቶርክ የሚባል አለ ሌላ ቶርክ። ቶርክ ማለት የሮቴሽናል የሆነ ፎርስ ማለት ነው። ሮቴሽናል የሆነ ፎርስ ለምሳሌ የሆነ ሞተር ይሽከረከራል አይደለ? ወይም ምን ልበላችሁ የሆነ ፋን ሲሽከረከር ታያላችሁ። ስለዚህ እዛ ሽክርክሪ ላይ እንግዲህ ሮቴሽናል የሆነ ፎርስ አለ። ያን ነው ቶርክ የምንለው። ቶርክ ከፎርስ ጋር ተመሳሳይ ነው፣ ግን ቶርክ ሮቴሽናል ስለሆነ ነው። ስለዚህ the summation of torque which is equal to net torque which is equal to 0 መምጣት መቻል አለበት። የሰከንድ condition of static equilibrium ይባላል። it means that the clockwise torque acting on the object is also equal to the counterclockwise torque or anti-clockwise torque. counterclockwise እና clockwise ስንል ሰዓትያ እና ኢሰዓትያ ነው። ሞሽን እንግዲህ ሮቴሽናል ሞሽን ከሆነ ወይ ክሎክዋይዝ ነው የሰዓትያ ወይም አንቲክሎክዋይዝ ካውንተርክሎክዋይዝ ሞሽን ያለው። ለምሳሌ ሰዓትን ይዩት። ሰዓቱ እንዴት ነው የሚሽከረከረው? ከግራ ወደ ቀኝ ነው ሮቴት የሚያደርገው ወይም ሰዓትያ የምንለው ማለት ነው። ካውንተር ክሎክዋይዝ ደግሞ የዚህ የሰዓትያ ተቃራኒ ሽከርከሪት።
ኦኬ ስለዚህ የሁለቱ ያ ማለት በስዕል ላሳያችሁ ለምሳሌ አሁን ይሄ ነገር ክብ ነው ብንል ከዛ ልክ እንደዚህ ሮቴት የሚያደርግ ከሆነ ክሎክዋይዝ እንለዋለን ክሎክዋይዝ ሮቴሽን ነው ከዛ እንደዚህ የሚሽከረከር ከሆነ ደግሞ ምን ይባላል ካውንተር ክሎክዋይዝ ቶርክ ነው ወይም ሞመንት ነው ስለዚህ ቶርክ 1 ብንለው እዚች ጋር ደግሞ ቶርክ 2 ብንለው T1 plus T2 ስንት መምጣት አለበት 0 መምጣት አለበት ወይም T1 plus T2 ማለት ኔት ቶርክ ማለት ነው which is equal to 0 ስለዚህ ወደዚህ የሚያደርገው ሞመንት እና ወደዚህ የሚያደርገው ሞመንት ተጣፍቷል ማለት ነው ሶ ይሄ ኦብጀክት እየተሽከረከረ አይደለም ወይም ቲልት እያደረገ አይደለም ማለት ነው በዚህ ጊዜ ምን እንላለን ስታቲክ ኢኩሊብሪየም ላይ ነው ያለን እንላለን ማለት ነው ጋይስ so this is a rotational equilibrium ይባላል ይሄ rotational equilibrium ነው የሚባለው የቅድሙ ግን ምንድን ነበር ያልነው ትራንዚሽናል አይደል ስንል ነበር የምታስታውሱ ከሆነ የት ጋር ነው ያለው እዩት first condition of equilibrium is related to transitional equilibrium transitional ማለት either horizontal movement or vertical movement ነው ሮቴሽን አይጨምር second condition ላይ ያለው ግን ምንድነው ይለናል rotational equilibrium ከሽክርክሪት ጋር የተገናኘ ማለት ነው በክሎክዋይዝ ዳይሬክሽን የሚደረግ እንቅስቃሴ ካንቲ ክሎክዋይዝ እንቅስቃሴ ጋር እኩል ይሆንና ይጣፋል ወይም ሳሜሽኑ ወይም ድምር ውጤቱ 0 ይመጣል that is second condition of static equilibrium so which is the second condition for static equilibrium ይለናል ማለት ነው remember that torque is the twisting force or the amount of force that causes an object to rotate when it is applied to a certain distance from the axis of rotation አይታችኋል ቶርክ ማለት እንግዲህ ብታስታውሱ ሆነ ምን ማለት ነው twisting force twisting ማለት የሽክርክሪት ወይም ትዊስት ማጦዝ ምናምን ይለዋል ሶ የሽክርክሪት ኃይል ማለት ነው ኦኬ እንዴት ነው የሚከሰተው ካል አክሲስ ኦፍ ሮቴሽን አለ ከአክሲስ ኦፍ ሮቴሽኑ የተወሰነ ዲስታንስ ርቀን የሆነ ፎርስ አፕላይ ስናደርግ የኦብጀክት ሮቴት ያደርጋል ወይም ቲልት ያደርጋል ያዘነብላል ከፍ ዝቅ ያለ The axis of rotation or pivot point can be arbitrarily assigned, which means that any axis can be used to calculate the torque as long as proper conventions are used. እንግዲህ የትኛውን ቦታ axis of rotation ወይም pivot pointን መጠቀም እንችላለን ካልኩሌት ለማድረግ ማለት ነው ቶርኩን A door for example experiences a torque that is a force is applied to a certain distance from the hinge ዶር ወይም በር እንውሰዱ በር ወይም መስኮትን ብትወስዱ ቶርክ አለው ያ ማለት ሮቴሽናል ሞሽን አለው አክሲስ ኦፍ ሮቴሽን የምንለው ሂንጁ ነው ወይም በሩ ላይ የተገጠመው ታጣፊው የሲጥ የሚል ድምጽ የሚያወጣ የለም ኦኬ ስለዚህ በር ሲዘጉ ሲከፍቱ እንቅስቃሴ አለ ስለዚህ ትልት ያደርጋል ወይም ያዘነብላል ወይም ባጭሩ ሮቴሽናል ሙቭመንት አለው እንደማለት it is influenced by two factors okay the force applied and the location of the force relative to the pivot point እንግዲህ በሮቴሽናል ሞሽን ጊዜ ወይም በቶርክ ጊዜ ሁለት ፋክተሮች አሉ አንደኛ ፎርስ አፕላይዱ ነው አፕላይ የተደረገው እዛ ዶር ላይ ሊሆን ይችላል ኦር እዛ ኦብጀክት ላይ አፕላይ የተደረገ ፎርስ አለ then ከፒቮት ፖይንት ወይም ከአክሲስ ኦፍ ሮቴሽን በምን ያክል ርቀት ላይ ነው ፎርሱ አፕላይ የተደረገው የሚሉ ሁለቱ ነገሮች ስለዚህ ራዲየስ እንለዋለን እሱ ዲስታንሱን ራዲየስ እንለዋለን then የሚተገበረውን ነገር ደግሞ the force applied ስለዚህ that is why torque expressed as torque which is equal to F times R F ማለት ፎርስ ነው and R is the radius ወይም ባጭሩ ዲስታንስ ወይም ሌቨር ዲስታንስ እንለዋለን ኦኬ where tau ትባላለች is a torque in Newton meter and F is the force in Newton and R is the lever distance or radius in meter ስለዚህ ኒውተን ሜትር የተባለበት ምክንያት ኒውተን የፎርሱ ነው and ሜትር የራዲየሱ ወይም የሌቨር ዲስታንሱ ነው ማለት ነው torque is a product between the force and the radius rotational equilibrium the second condition for static equilibrium ensure that either there is no torque acting on the body or that the torques present are balanced and sum up to 0 እንግዲህ ሮቴሽናል ኢኩሊብሪየም ስንል ሁለተኛው የስታቲክ ኢኩሊብሪየም
ኮንዲሽን ነው። ሶ እሱ ምኑ ይነግረናል? አንደኛ ምንም አይነት ቶርክ እንደሌለ ወይም ቶርክ ካለ የቶርኮች ድምር ውጤት ባላንስ እንደሆነና ሳማፕ ስናደርጋቸው ዜሮ እንደሆነ ይነግረናል ማለት ነው። ለምሳሌ ይሄንን ይዩት እስኪ a force applied on one side of the nut make a to rotate። አሁን ይሄ ኒውት አለ እዚህ ላይ የሆነ ቡለን ነገር አለ። ኦኬ ኒውት አለ እዚህ ቡለን ላይ እንግዲህ ይሄ ቡለን መፍቻ ነው እንደምታዩት። ዜን በዚህ ልንፈታው ነው። እቺ ጋር ፒቮት ፖይንት ነች፣ አክሲስ ኦፍ ሮቴሽን ነች፣ ወይም ዲስታንሷ የሚለካው ከዚች ፖይንት ጀምሮ ነው። ከች ጀምሮ እስከ ፎርሱ አፕላይ እስከተደረገበት ድረስ። ፎርሱ አፕላይ የሚደረገው እዚህ ቦታ ላይ ነው እንደምታዩት። አሁን የሆነ ቡለን እየፈታችሁ እንደሆነ ኮንሲደር አድርጉ። ይሄ የቡለን መፍቻ ነው ወይም ፒንሳ የምንለው ነገር ያ። ከዛ በኋላ ልክ ወደ ታች ስትጫኑ ይሄ ቡለን ምን ይሆናል? ይሽከረከራል፣ ሮቴት ያደርጋል። ስለዚህ ሮቴሽናል ሞሽን አለ። ሶ ቶርክ ማለት እንግዲህ ሌቨር ዲስታንስ ወይም ሌቨር አርም ወይም ራዲየሱ አለ ከዚች ዞ እስከ ፎርሱ አፕላይድ ሲባዛ አፕላይ የተደረገው ፎርስ እንበልና 10 ኒውተን ያክል ፎርስ አፕላይ ቢደረግ እና የዚህ ዲስታንስ ደግሞ 2 ሜትር ነው ብንለው ቶርኩ ማለት 10 ሲባዛ በ2 ሜትር ዳት 20 ኒውተን ሜትር ያክል ቶርክ አለው ወይም ተተግብሮበታል እንላለን። ኦኬ አይ ሆፕ ክሊር እየሆነላችሁ እንደሆነ ተስፋ አደርጋለሁ። ተገባችሁ? ኮሜንት ሴክሽን ላይ ያሳውቁ። ካልገባችሁም ጥያቄያችሁን ማስቀመጥ ትችላላችሁ። እኔ ወደ መልስ ይሆናል ማለት ነው። ስለዚህ the second condition necessary to achieve equilibrium is that the net external torque on a system must be zero። net external force ድምር ውጤቱ ዜሮ መምጣት አለበት። first ደግሞ ምንድነው የሚለው first condition the first condition of equilibrium stated that the sum of the force acting on the body must add up to be zero or to zero ይለናል ማለት። ስለዚህ first condition እና second condition በዚህ መልኩ መረዳት ይኖርባቸዋል። static equilibrium ኤግዛምፕሎች እናያለን። አሁን static equilibrium can be commonly observed in our everyday life. Objects at rest are considered system in static equilibrium። የሆነ ኦብጀክት እንግዲህ እረፍታ ላይ ከሆነ static equilibrium ነው ብለን መውሰድ እንችላለን። where both the net force and net torques are there. Two examples that demonstrate objects in static equilibrium are 1. A book placed on the top of the table. 2. A balanced seesaw. አሁን ቴብል ላይ የተቀመጠን የሆነ መጽሐፍ አሲዩም አድርጉ። ጠረጴዛችሁ ላይ መጽሐፍ አስቀምጣችኋል። መጽሐፋችሁ ምንም አይነት እንቅስቃሴ እያደረገ አይደለም። ቨርቲካሊም ሆነ ሆሪዞንታሊ ሙቭ እያደረገ አይደለም። ወይም ቲልት ወይም ማጋደል ወይም ሮቴት የሚባል ነገር አይታይበትም። ስለዚህ ሁለቱንም ኮንዲሽኖች አሟልቷል። በዚህ ምክንያት that book on the table or on the table the top of the table is said to be in static equilibrium ነው እንላለን ማለት ነው። ሌላው a balanced seesaw ባላንስድ ሲሶ ማለት የከፍ ዝቅ ምናምን ልጆች የሚጫወቱበት ማለት ነው። ስለዚህ እሱ ባላንስድ ነው ማለት ቲልት ያላደረገ ወይም ያላጋደለ ባላንስ ይሆነ። በዚህ ጊዜ ምን እንላለን? it is static equilibrium ላይ ነው እንላለን ማለት ነው። static equilibrium example book at rest. A book placed on the top of the table is considered to be in static equilibrium. A free body diagram or a diagram showing all the force acting on the object can be used to check whether the object satisfies the two conditions of the equilibrium ይለናል። ለምሳሌ ስዕሉን ይዩት። አሁን ቴብል ላይ የተቀመጠ መጽሐፍ አለ። ቨርቲካል የሆነ ፎርስ አለ፣ ኖርማል ፎርስ ይባላል። ቨርቲካል መጽሐፉን ወደ ላይ የሚስብ ፎርስ ማለት ነው። ዳውንዋርድ ደግሞ ግራቪቲ ወይም ኤምጂ አለ። ስለዚህ the gravity and the normal force ሁለቱ ምንድናቸው? እኩል ናቸው ማለት ነው። ኦኬ ስለዚህ እሱ ነው የሚዋራን። the only force acting on the book are the gravity and the normal force. Gravity acts towards downward while the normal force acts upward perpendicular to the surface. The force are also equal in magnitude but opposite in direction. እንግዲህ ኖርማል ፎርስ ማለት ከሰርፌሱ ፐርፐንዲኩላርሊ ወደ ላይ የሚስብ ፎርስ ነው። ኤንድ ግራቪቲ ተዋርድ ዘ እርዝ የሚስብ ፎርስ ነው።
ሁለቱ ፎርሶች ግን ባላንስ ናቸው፣ እኩል ናቸው but they are in opposite direction። ስለዚህ ሰም አፕ ብናደርጋቸው ድምራቸው 0 ይመጣል ማለት ነው። there is also a zero torque acting on the block satisfying both the first and second conditions of static equilibrium። ስለዚህ እዚህ መጽሐፍ ላይ first condition of static equilibrium as well as second condition of static equilibrium satisfied ሆኗል ማለት ነው። ሁለተኛ ደግሞ ሲሳው እዩት። ሲሳው እንግዲህ ከፍ ዝቅ የሚጫወቱበት ነው። እዚህ ላይ ፒቮት አለ፣ ኦኬ፣ ወይም ፈርክለም የምንለው ፓርት አለ። ዜን እዚህ ጋር 25 ኬጂ የሚመዝን ሰው ተቀምጧል ወይም ኦብጀክት ተቀምጧል። እዚህ ጋር ደግሞ 30 ኬጂ የሚመዝን ሰው ተቀምጧል። ሶ የትኛው ያመዝናል? ወደ የትኛው ቲልት ያደርጋል ያጋድላል ካል ወደ 30 ነው፣ ወደ 30 ኬጂ። ነገር ግን ዲስታንሱንም ኮንሲደር ማድረግ መቻል አለብን። ዲስታንሱ አሁን ከፒቮት ፖይንቱ እስከ ኤ ድረስ ያለው 2.5 ሜትር ነው። ኤንድ ከፒቮት ፖይንቱ እስከ 25 ኪሎ ግራም እስከሚመዝነው አካል ድረስ ያለው ርቀት ደግሞ 3 ሜትር ነው ወይም አርቢ ማለት ነው። ስለዚህ 3 ሲባዛ በ25 ዳት ኢዝ ስንት ይመጣል? 75 ኤንድ 2.5 ታይምስ 30 ስንት ይመጣል? 75። ስለዚህ ቶርኩ በዚህ በኩል ያ ማለት ወደዚህ የሚወስድ ቶርክ አለ ካውንተር ክሎክዋይዝ፣ ይሄኛው ደግሞ ወደዚህ ነው የሚወስደው። ኦፖዚት ዳይሬክሽን ናቸው። አንደኛው ወደዚህ፣ አንደኛው ወደዚህ። ስለዚህ ቶርካቸው ድምሩ 75 ሰንቲሜትር 75 ኢን ኦፖዚት ዳይሬክሽን ስለሆነ 0 ይመጣል ማለት ነው። በዚህ ጊዜ ምን እንላለን? ስታቲክ ኢኩሊብሪየም ነው እንላለን ማለት ነው። ሶ እዚህ ጋር የሚያብራራው ይሄንን ነው። Consider 6 meter seesaw with a negligible mass and a pivot point exactly at the center. A child A has a mass of 3 kg and it is 2.5 meter away from the pivot point. እዚህ ጋር 6 ሜትር የሚለውን 3 ሜትር በሉት፣ 3 ሜትር ስለሆነ የተሰጠ ማለት ነው። while 25 kg balance 3 meter away from። ኦኬ፣ ጥያቄው ልክ ነው፣ ይቅርታ። 6 ያለው ሁለቱን ደምሮ ሊሆን ይችላል። ሁለቱን ያ ማለት ከዚህ ይዞ እስከዚህ ድረስ ያለው ሻፍቱ 6 ሜትር ነው። 6 ሜትር ከዛ ከፒቮት ፖይንቱ እስከ ቢ ድረስ 3 ሜትር ርቀት አለ። ከፒቮት ፖይንቱ እስከ ኤ ድረስ ደግሞ 2.5 ሜትር አለ። ስለዚህ ከዚህ ይዞ እስከ መጨረሻው ያትከይች ኤ ይዞ ወደዚህ የተረፈ አለ። ኦኬ፣ እቺ ዲስታንስ ራሱ ማተር ታደርጋለች። ነገር ግን 30 ኬጂ የሆነው አካል መጥቶ እዚህ ጫፏ ላይ ቢቀመጥ እና ከዚህ ጫፍ እስከች ድረስ 3 ሜትር ቢሆን ወዴት ያጋድላል? ወደዚህ ያጋድላል ማለት ነው፣ ወደ ካውንተር ክሎክዋይዝ። ምክንያቱም 3 ሲባዛ በ30 90 ኒውተን ሜትር ስለሚመጣ ቶርኩ ማለት ነው። ስለዚህ ወደ ካውንተር ክሎክዋይዝ ያጋደለ ማለት ስታቲክ ኢኩሊብሪየም ላይ አይደለም ማለት ነው። ነገር ግን በ2.5 ሜትር በ30 ኬጂ በ3 ሜትር በ25 ኬጂ ሁለቱም እኩል ከተቀመጡ ወደ ላይ ወደ ታች የሚል ነገር የለም፣ ባላንሱ ነው፣ ተንጠልጥለው ይቀመጣሉ ማለት ነው ሰዎቹ። ሶ ይሄ ሰከንድ ኮንዲሽን ኦፍ ስታቲክ ኢኩሊብሪየም ሳቲስፋይድ ሆኗል እንላለን ማለት ነው። ክሊር እንደሆነላችሁ ተስፋ አደርጋለሁ። ሐሳባችሁን ኮሜንት ላይ አስቀምጡልን። The following general procedures is recommended for solving problems that involve objects in equilibrium. ኢኩሊብሪየም ላይ ያሉ ነገሮችን ሶልቭ ለማድረግ ወይም ካልኩሌሽኖችን ለመስራት የሚያስፈልጉ ፕሮሲጀሮች ናቸው እነዚህ። ፕሮሲጀር ነምበር 1 ወይ ስቴፕ ነምበር 1 choose one object at a time for consideration. Make a careful free body diagram by showing all the force acting on the object, including gravity and the point at which this force act. If you are sure of the direction of the force, choose that direction. If the actual direction of the force or the component of the force is opposite, your eventual calculation will give a result with a minus sign ይላል። መጀመሪያ እንግዲህ ምንድነው የሚለው ፍሪ በዲ ዲያግራም እናዘጋጃለን። ፍሪ በዲ ዲያግራም እናዘጋጅና ፎርሶቻችንን በየአቅጣጫው እናስቀምጣለን። ኔጌቲቭ ሳይን ካለ በፖዚቲቭ ሳይኑ በተቃራኒው አቅጣጫ ይሆናል ማለት ነው። ከዛ ፍሪ ቦዲ ዲያግራማችን አስቀምጥ። ሁለተኛ ስቴፕ choose the convention coordinate system and resolve the force into their component using fx which is equals to f cos theta and fy
which is equals to f sin theta ያ ማለት ኮምፖነንት ፎርሶችን አውጧቸው ነው force along the x axis and force along the y axis along the y axis ከሆነ sin theta እንጠቀማለን and along the x axis ደግሞ cos theta እንጠቀማለን ኦኬ ሶስተኛ using a letter to represent unknown write down the equilibrium equation for the force and assume all the force act in a plane ሶስተኛ ምንድነው የምናደርገው አሁን በኤክስ ዳይሬክሽን ያለውን ፎርሶች ፈልገናል በዋይ በኩልም ያሉትን ከዛ መጨረሻ ላይ ሶስተኛው ስቴፕ ላይ በኤክስ በኩል ያሉ ፎርሶች ድምር 0 መምጣት አለበት በዋይ በኩል ያሉ ፎርሶች ድምር 0 መምጣት አለበት እንላለን and አራተኛና የመጨረሻው አይደለም አራተኛው ስቴፕ ደግሞ for the torque equation ቶርኩ ደግሞ summation of torque which is equal to 0 ብሎ መነሳት ነው የቶርካችን ድምር 0 ወይም ኔት ቶርክ 0 ይመጣል ብለን መነሳት ስለዚህ እዚህ ጋር ቶርክ ኢኩዌሽናችንን ስንሰራ choose any axis perpendicular to the xy plane that might make the calculation easier calculation easy ወይም ቀላል እንዲያደርግልን xy plane ላይ perpendicular የሆነ axis እንመርጣለን for example you can reduce the number of unknowns in resulting the equation by choosing the axis so that one of the unknown force acting through that axis then this force will have a zero lever arm and produce zero torque and so will not appear in the torque equation እያለ ይቀጥላል እዚህ ጋር ረጅም አረፍተ ነገር ነው ያለው ባጭሩ ምን ለማለት መሰላችሁ የኤክስ ዋይ ኮኦርዲኔት ላይ አንድ ቨርቲካል ላይን ወይም ፐርፐንዲኩላር የሆነ አይዘር ሆሪዞንታል ኦር ቨርቲካል ሊሆን ይችላል እንግዲህ ለኤክስ ዋይ ፕሌን ምን ይሆነ ፐርፐንዲኩላር ይሆነ ያችን እንደ ፒቮት ፖይንት እንድንጠቀማት ነው ወይም እንደ አክሲስ ኦፍ ሮቴሽን እንድንጠቀማት ነው የምትጠቅመው ኦኬ ዜን ያ ኦብጀክት ካውንተር ክሎክዋይዝ ነው ኦር ክሎክዋይዝ ነው ሮቴት የሚያደርገው ካውንተር ክሎክዋይዝ ብዙ ጊዜ ፖዚቲቭ ናቸው እዚህ ጋር ምን ይላል መሰላችሁ for example if a torque tends to rotate the object counter clockwise are positive then tending to rotate is clockwise are negative ወደ clockwise ወይም ሰዓትያ የሚሽከረከረውን ኔጌቲቭ ካውንተር ክሎክዋይዝ የሚሽከረከረውን ደግሞ ፖዚቲቭ አርጎ ይወሰዳል ብዙ ጊዜ ግን ካውንተር ክሎክዋይዝን ፖዚቲቭ አደረጋችሁት ኔጌቲቭ አደረጋችሁት ችግር የለው ክሎክዋይዙንም ፖዚቲቭ አደረጋችሁት ኔጌቲቭ አደረጋችሁ ችግር የለው ችግሩን መሰላችሁ ካውንተር ክሎክዋይዝንም ተመሳሳይ ካረጋችሁት ፖዚቲቭ ወይም ኔጌቲቭ ካረጋችሁት እንጂ አንዱን ኔጌቲቭ አንዱን ፖዚቲቭ ካረጋችሁት ችግር የለውም ማለት ነው የመጨረሻ solve the equations for the unknown መጨረሻ ላይ እንግዲህ የማይታወቀውን ቫልዩ ምን ማድረግ ነው መፈለግ ነው ማለት ነው three equation allow a maximum of three unknown to be solved for they can be a force a distance and given even angle ሶስት unknownዎች ለማግኘት ሶስት ኢኩዌሽኖች ያስፈልጋሉ ሶስት unknownዎች እነማን ናቸው ስንል አንደኛው the force applied ነው ሁለተኛ the distance ነው ሶስተኛ አንግሉ ነው አንግሉ ማለት f at x ወይም force along the x axis which is equal to force times cos theta ብለን ነበር along the axis ከሆነ ደግሞ force times sin theta ብለናል ስለዚህ sin theta ማለት አንግል እየፈለግን ነው ማለት ነው ስለዚህ ያናውናችን force ሊሆን ይችላል distance ሊሆን ይችላል and what አንግል ሊሆን ይችላል ማለት ነው so force እና distance ታወቁ ማለት ቶርካችንን አገኘን ማለት ነው ምሳሌዎችን ስንሰራ more clear ይሆናል ብዬ አስባለሁ ለምሳሌ an object in the following figure እዚህ ጋር አለው ፊገር ላይ is in static equilibrium እንደምታዩት static equilibrium ነው ከዚህ የተወጠረ ገመድ አለ ከዛ ይሄ እዚህ ጋር ተወጥሯል ከዛ እዚህ ጋር ተወጥሯል then የሆነ ኦብጀክት ተንጠልጥሏል ማለት ነው ስለዚህ ኦብጀክት ወደ ታችም ዝቅ አይልም ወደ ላይም ከፍ አይልም static equilibrium ላይ ነው ያለው the horizontal chord has a force of 30 newton የሆሪዞንታሉ 30 ኒውተን ነው find the force F of the chord and weight FW of the object አያችሁ የተሰጠ እንግዲህ ወደዚህ ብቻ 30 ኒውተን ተሰጥቷል ዜን እዚህ ጋር 30 ዲግሪ እዚህ ጋርም 30 ዲግሪ ሌላ የተሰጠ ነገር የለም so ምን እንላለን ወደ ሶሉሽን ፓርት ስናልፍ
ኤፍኤክስ ያ ማለት the force along the x axis which is equal to 30 ኒውተን ነው። እንግዲህ ወደ ኤክስ አክሲስ እንደምታዩት ምንድን ነው 30 ኒውተን 30 ኒውተን ወደ ፖዚቲቭ ኤክስ አክሲስ ማለት ነው። ኤፍ ፕላስ ምን ያክል ነው ወይም ኤፍ ፖዚቲቭን በለው ኤንድ ኤፍ ደብሊው ማለት ዌይቱ ዳውንዋርዱ ምን ያክል ነው። እነዚህ ሪኳየርድ ናቸው ሁለቱ ነገሮች እዚህ ጋር። ኦኬ ስለዚህ ስዕሉን ተመልከቱት። ከዚህ እስከዚህ ያለው ውጥረት አይታወቅም። ከዚህ ወደ ታች ደግሞ ዌይቱ አይታወቅም። ይችን ወደ ታች ያለችውን ምን ማድረግ ይጠበቅብናል ማለት ነው? ማወቅ ይጠበቅብናል ማለት ነው። ስለዚህ የመጀመሪያው እንግዲህ ስቴፕ አለው። 5 ስቴፕ አይተናል። ፍሪ በዲ ዲያግራም ማስቀመጥ። ፍሪ በዲ ዲያግራም አስቀምጠን ከዛ ፎርሶችን አክት በሚያደርጉበት ዳይሬክሽን ማስቀመጥ። እንደምታዩት ኤክስ ዋይ ፕሌን አስቀመጥ። ይህ ዋይ አክሲስ ነው ቨርቲካሉ፣ ሆሪዞንታሉ ኤክስ አክሲስ ነው። ወደዚህ አቅጣጫ 30 ኒውተን። ወደዛ አቅጣጫስ ምን መሆን አለበት? ከዚህ ጋር እኩል መሆን አለበት አይደለ? ባላንስ ለመሆን። ስለዚህ አንደኛ ሆሪዞንታሉ እንግዲህ የተሳበው የተመልከቱት እዚህ ላይ ክሊር አድርግላችሁ። ኖርማሊ ይሄ ፎርስ አለ 30 ኒውተን ነው። ወደዚህ ደግሞ ተቃራኒ አለ። የዚህ ተቃራኒ ማለት ይሄንን ልንበትነው ነው። ከዚህ እስከዚህ ያለውን ፎርስ ልንበትነው ነው። ይሄን ፎርስ ቨርቲካል እና ሆሪዞንታል ብለን ልንበትነው ነው። ስለዚህ እንዴት አድርጎ ነው ይበትነው መሰላችሁ? ዋናው ፎርስ ይሄ ነው ኤፍ። ይቺ ሆሪዞንታሏ ማለት ኤፍ ኮስ ቴታ ነች። ይቺ ቨርቲካሏ ማለት ደግሞ ኤፍ ሳይን ቴታ ነች። ኦኬ ስለዚህ የኤፍ ኮስ ቴታ ድምር እና የኤፍ ሳይን ቴታ ድምር ወይም ሪዛልታንቱ ነው ኤፍ የመጣው። ይሄ የመጣው ማለት ነው። ዳውንዋርድ ደግሞ ኤፍ ደብሊው አለው ወይም ኤምጂ ማለት ነው ዌይቱ። ዜን ቢ ላይ ሪዞልቭ ቬክተርስ ኢንቱ ዜር ኮምፖነንት only f force f do you have a component that means f along the x-axis f cos 13 that is 0.86 f and fy ደግሞ f sin 30 0.5 f ይመጣል። 0.5 እና 0.86 ማለት ነው cos 30 0.86 ስለሆነ ነው። sin 30 ደግሞ 0.5 ስለሆነ ነው። ሲባዛ በf ያደርጋል። ሶስተኛ apply the first condition of equilibrium የመጀመሪያውን ኢኩሊብሪየም ኮንዲሽን አፕላይ ማድረግ። ያ ማለት the summation of force along the x-axis 0 ነው ብለን መሄድ። ሁለተኛ the summation of f along the y-axis እኩል ነው 0 ብሎ መሄድ ማለት ነው። so 0 ነው ካል becomes 30 ኒውተን minus f cos theta which is equal to 0 መምጣት አለበት። ለምንድን ነው ማይነስ ያልነው? ይሄኛው 30 ነው፣ ወደዚህ ዳይሬክሽን ፖዚቲቭ ነው ብለን ሄድ 30 ሲደመር ወደዚህ በተቃራኒው ደግሞ ይቺ ኤፍ ኮስ ቴታ ኔጌቲቭ ሳይን ነች። ቢኮዝ በዚህ ተቃራኒ ስለሆነች ኔጌቲቭ ሳይን ኢንዲኬትስ ዘ ዳይሬክሽን ኦፍ ዘ ፎርስ ብለናል። ሶ ሁለቶችን ደመርናቸው። እዚህ ጋር የመደመር ምልክት አለ ማለት እንችላለን በመሃሉ ኢፌክት ስለሌለው ነው። ስለዚህ 30 ኒውተን ማይነስ ኤፍ ኮስ 30 which is equal to what 0 ዜን ኤፍ ኮስ 30 ማለት ስንት ነው? 0.86 ኤፍ which is equal to 30 ኒውተን ዜን ኦቨር 0.6 ኦቨር 0.6 ማን ነው a6 ስናደርገው ኤፍ ስንት መጣ? 34.9 ኒውተን። ስለዚህ ይሄ ኤፍ ወደዚህ ያለው ኤፍ 34 ነጥብ ስንት 9 ኒውተን። ኦኬ ስለዚህ ምን እናደርጋለን? የሆሪዞንታሉን ማን ነው ኤፍን አግኝተናል 34.9 ኒውተን። 34.9 ማለት ይሄ ነው እንግዲህ። ከዛ የሆሪዞንታሉን ጨረስን ማለት ነው ባጭሩ። ከሆሪዞንታሉ ማን እናገኘን? ኤፍን አገኘን 34.9 ኒውተን። ዜን አሎንግ ዘ ቨርቲካል ደግሞ ኤፍ አሎንግ ዘ አክሲስ ቢካም 0 ኤፍ ሳይን 30 ማይነስ ኤፍ ደብሊው which is equal to 0 ኤፍ ታውቃለች አምተን 34.9ን ኤፍ ቦታ ላይ ማስቀመጥ 0.5 ኤፍ which is equal to ኤፍ ደብሊው substitute the value of f that is 34.9 ኒውተን ኤል ተካለው እዚህ ጋር ተካለው። ስለዚህ 0.5 ሲባዛ በ34.9 ወይም የለ2 አካፍሉት። ስለዚህ ስንት ይመጣል? 17.5 ኤፍ ደብሊው ማለት ወይም the force due to gravity
17.5 ኒውተን ነው። ያ ማለት ወደ ታች የሚስበው ማለት ነው። ወይም የዚህ ኦብጀክት ክብደቱ ስንት ነው? 17.5 ኒውተን ነው ማለት ነው። ስለዚህ እንደዚህ አድርገን የሚፈለጉ ነገሮችን ካልኩሌት ማድረግ እንችላለን። አሁን እዚህ ጋር ሁለት ነገር ነበር የፈለግነው። አንደኛ ኤፍ ደብሊውን ነበር የምንፈልግ። ኤፍ ደብሊውን አገኘን 17.5 አረግን ኤንድ ይሄ ደግሞ 34 ነጥብ ሰምቲንግ አመጣን ማለት ነው። ስለዚህ ኤፍ ደብሊውንም ምን ማድረግ ቻልን? መስራት ቻልን ማለት ነው። እንደዚህ አይነት ብዙ ካልኩሌሽኖችን በመስራት መለማመድ ይኖርባቸዋል ማለት ነው። Again another example 3.8 A board of mass serve as a seesaw for two children as shown in the figure. Child A has a mass of 30 kg and set a distance 2.5 meter from the pivot point. At what distance x from the pivot must child B of the mass 25 kg placed herself to balance the seesaw? ይህ ቅድም ላይ ያየነው ስዕል ነው። 30 ኬጂ እና 25 ኬጂ ያላቸው አንደኛው 2.5 ያኛው ስንት ሜትር ርቀት ላይ መቀመጥ አለበት ነው። ይሄ ደግሞ በምንድን ነው የምንሰራው? በሰከንድ ኮንዲሽን ኦፍ ኢኩሊብሪየም ነው የምንሰራው ወይም በቶርክ ማለት ነው። በቶርክ። ስለዚህ ስዕሉን እንደምታዩት እንግዲህ ይሄ ሲሰው ነው። ሲሰው ወይም ቁጭ ብድግ የሚጫወቱበት ወይም ከፍ ዝቅ የሚጫወቱበት ነው ልጆች። እዚህ ላይ ፒቮት ፖይንት አለ። ከፒቮት ፖይንት እስከ ቢ እስከ ሁለተኛዋ ልጅ ድረስ ያለው ርቀት አይታወቅም። የልጅቷ ክብደት እዚህ ላይ 25 ኬጂ ነው። ከፒቮቱ ይዞ እስከ ኤ ድረስ ያለው 2.5 ሜትር ነው። ኤንድ ማሱ 30 ኬጂ ነው። ስለዚህ የምፈልጉት ነው እንግዲህ ስታቲክ ኢኩሊብሪየም ላይ እንደሆነ አድርገን ነው ኮንሲደር የምናደርገው። ሶ ካውንተር ክሎክዋይዝን ፖዚቲቭ አድርጋችሁ ሰዱ ተብለናል ቀደም ላይ። ኤንድ ክሎክዋይዝ ደግሞ ኔጌቲቭ ቶርክ አድርጋችሁ ሰዱ። ፖዚቲቭ ቶርኩ እና ኔጌቲቭ ቶርኩ ሲደመሩ 0 መምጣት አለባቸው። ኦኬ ስለዚህ ጊቭናችን ማስ 30 ኬጂ ማስ ቢ 25 ኬጂ ኤክስ ቢ ወይም ዲስታንስ ፍሮም ይሄ ኤክስ ቢ አይደለም ባይዘው ወይ ኤክስ ቢ ሳይሆን ኤክስ ኤ ነው። ኤ ማለት እንግዲህ ማስ ኤ እዚህ ጋር ማስ ኤ ነው ካልን ከዚህ እስከዚህ ያለው ዲስታንስ የኤ ወይም የመጀመሪያው ልጅ ርቀት ነው አይደለም የሚባለው። አቃይሮታል ኤክስ ቢ እና ኤክስ ኤ ብሎ ማለት ነው። ኤኒሃው ሐሳቡን ተረድታችሁኛል። ይችን ኤክስ ነው የምንፈልጋት። ያ ማለት 30 ኬጂ ታይምስ 2.5 which is equals to 25 ታይምስ ኤክስ ብለን ነው የምንሰራው። ያ ማለት ክሎክዋይዝ ዳይሬክሽን ያለው ቶርክ ከአንቲ ክሎክዋይዝ ካለው ቶርክ ጋር እኩል መምጣት አለበት። ይህ ከየቱ ጋር ተመሳሳይ መሰላችሁ? ቅድም ላይ እኮ አይተነዋል። ቅድም ላይ የት መሰላችሁ ያየ ነው? ይሄ ማለት ነው 25 ኬጂ 30 ኬጂ 2.5 ስሪ መልሱ ስሪ ነው። ሶ እንዴት ነው የመጣው የሚለውን ለማየት ካልሆነ በስተቀር ስለዚህ የመጀመሪያው እንግዲህ ፍሪ ቦዲ ዳያግራም እናስቀምጣለን። እንደምታዩት እቺ አክሲስ ኦፍ ሮቴሽን ወይም ፒቮት ፖይንት ነች። ዜን ስለዚህ ሁለት ኮንዲሽኖችን በመጠቀም መስራት እንችላለን፣ የፈርስት ኮንዲሽን እና ሰከንድ ኮንዲሽንን። የመጀመሪያው እንግዲህ ኤ ላይ ወደ ታች ነው ኤፍ ኤ አለ ፎርስ ዲዩ ቱ ቦዲ ኤ ማለት ነው። ዛት ኢዝ ማስ ኦፍ ኤ ታይምስ ግራቪቲ ነው። ኤፍ ቢ ማለት ደግሞ እዚህ ጋር ማስ ቢ ታይምስ ግራቪቲ ነው። ስለዚህ ሁለቱም ዳውንዋርድ ናቸው። ከዛ ኮኦርዲኔት ሲስተም we chose y to be vertical with a positive upward and x horizontal to the right with origin at the pivot. then see ላይ force equilibrium first equation እናወጣለን። all the force are in the y or vertical direction። እንደምታዩቸው እንግዲህ ፎርሶቹ ዳውንዋርድ ስለሆኑ ቨርቲካል ናቸው ማለት ነው። ስለዚህ ምን አደረግ? the summation of force along the x-axis እኩል ነው 0 the summation of force along the y-axis እኩል ነው 0 ብለን ይሄ so fn minus mag minus mg minus mbg which is equals to 0 fn ማለት እዚህ ጋር ኖርማል ፎርስ ነው። ኖርማል ፎርስ perpendicular to the surface ያለ ፎርስ ማለት ነው። then mag ማለት ይሄኛው ዳውንዋርድ ያለው ፎርስ ነው። and mg ደግሞ ዌት አለው ወደ ታች ያለ ማለት ነው። አጠቃላይ
ኤንድ ኤምቢጂ ደግሞ የዚህኛው ፔዲ ማለት ነው። በዚህ መሰረት ኢኩዌሽን አወጣን። ዲ ላይ ስንመጣ ወይም አራተኛው ቶርክ ኢኩዌሽን ነው። ቶርክ ኢኩዌሽን ደግሞ እዚህ ላይ ያለ ብዙ ነገር አለው። ያው ካውንተር ክሎክዋይዝን ፖዚቲቭ አድርጋችሁ ክሎክዋይዝ ዳይሬክሽኑን ደግሞ ኔጌቲቭ አድርጋችሁ ስሩ ነው የሚለው። ወይም ይሄ ማለት ነው ቶርኩ። እንደምታዩት ዳይሬክሽኑ ይሄ ኔጌቲቭ ክሎክዋይዙ ነው፣ ፖዚቲቭ ደግሞ ካውንተር ክሎክዋይዙ ነው። ኦኬ ከዛ ቶርክ ኤ እኩል ነው ከቶርክ ቢ ጋር እኩል አድርገን መስራት፣ ወይም ቶርክ ኤ ፕላስ ቶርክ ቢ እኩል ነው 0፣ ኔት ቶርኩ 0 እንዲመጣ አድርጎ መስራት ማለት ነው። ወይም ሳሜሽን ኦፍ ቶርክ እኩል ነው 0 ማለት ነው። ያ ማለት ኤምኤጂ ዛቲስ ፎርሱ ማለት ነው። ኤ ላይ ያለ ፎርስ ኤምኤጂ ታይምስ ራዲየስ 2.5 ሜትር ማይነስ ኤምቢጂ ታይምስ ኤክስ ኤክስ የምትፈለገዋ ነች ፕላስ ኤምቢጂ ታይምስ 0 ፕላስ ኤፍኤን ታይምስ 0 እኩል ነው 0። ኦኬ ስለዚህ እዚህ ጋር ኤምኤጂ ታይምስ 2.5 ማይነስ ኤምቢጂ ታይምስ ኤክስ እኩል ነው 0 ካረን ይችን ወደዚህ ውሰዷትና ሁለቱን ይችንና ይችን ኢኳላይዝ ማድረግ እንችላለን። ሶልቭ ማድረግ እንችላለን። ኤክስ ምን ይመጣል? ኤምኤ ኦቨር ኤምቢ ታይምስ 2.5 ኤምኤ ይታወቃል 30 ኬጂ ነው። ኤምቢ ደግሞ 25 ኬጂ ነው። ታይምስ ዲስታንሷ 2.5 ሜትር ኤክስ ስንት መጣች? 3 ሜትር መጣች ማለት ነው። ወይም ብዙ ሳንደክም ይሄ ነገር እዚህ ላይ ያለው ካልኩሌሽን ግልጽ የማይሆንላችሁ ከሆነ ምን ማድረግ ነው? እዚህ ጋር ያለው ፎርስ አለ ሲባዛ በዚህ ዲስታንስ ሲደመር ይሄ ዲስታንስ ሲባዛ በዚህ ፎርስ እኩል ነው 0 ብለን መሄድ ነው። ሌላ ነገር የለው። ኤፍኤን ምናምን የሚለው ነገር ኤፍኤን ፒቮቱ ላይ ያለ ኖርማል ፎርስ ስለሆነ ዲስታንስ የለውም እንደምታዩት፣ ምክንያቱም መነሻችን ላይ ስለሆነ 0 ነው ዲስታንሱ። በ0 ስለሚባዛ ብዙ ጊዜ ኮንሲደር አይደረግም። ስለዚህ እንደዛ አድርገን ኤክሳችንን ማግኘት እንችላለን። ሶ ቱ ባላንስ ዘ ሲሳው ቻይልድ ቢ መስት ሲት 3 ሜትር ፍሮም ዘ ፒቮት ፖይንት። እንግዲህ ሲሳውን ባላንስ ለማድረግ ቢ ከፒቮት ፖይንቱ 3 ሜትር ርቆ መቀመጥ መቻል አለበት ማለት ነው። ሶ ጋይስ እንግዲህ አጠቃላይ ይህን ይመስላል። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። በሚቀጥለው እንግዲህ በአዲስ ዩኒት ነው የምንገናኘው። አዲሱ ዩኒት ምንድነው የሚለው ዩኒት 4 which is static and current electricity። ኦኬ ስለ current ወይም ስለ ኤሌክትሪሲቲ ነው የምንማረው ማለት ነው በአዲሱ ዩኒት። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። በየጊዜ የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን በየጊዜ የሚለቀቁ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።